ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ኖ ለዛሬ በቀጠሯችን መሰረት የተሸላሚዎች ስም ዝርዝር ይዘንላችሁ መጥተናል። ማን ነው አንደኛ የወጣው? ማን ነው ሁለተኛ የወጣው? ስጦታቸው ያው ይታወቃል። ባለፈው ትንሽ ጠቀስ አድርገነው ነበር። አንደኛ ለወጣው 1500 ብለን ነበር። ሁለተኛ ለወጣው 1250 ነበር፣ ገፋ አድርገናል 50። ሶስተኛ ለወጣው 1000 ነበር፣ 100 ጨምረንበታል። ይሄን ይመስላል። ሶ በሶስተኛ ደረጃ የወጣው የሀበሻ ልጅ ቻ ኢትዮጵያ ይላል። ኮንግራቹሌሽን ብለናል። ሶስተኛ ወጣው ለዳቹ ቻናሉ ማየት ይችላልላችሁ። የሆነ ሚክስ ካታጎሪ ነው የሚሰራው፣ አንድ ካታጎሪ አይደለም። ለዳቹ ቻናሉን ጎብኙት፣ ጥሩ ቻናል አለ። ሶ የላክንበት ረሲት ይህን ይመስላል ባጭሩ ማለቴ ነው። እንደደረሰውም ነግሮናል። ስንቀጥል ደግሞ በሁለተኛ ደረጃ ደግሞ የቻናሉ ስም እዚህ ጋር ሪላክስ ኤንድ ሜዲቴሽን ይላል። ዳቹ ቻናሉ ዩት ያው ለስለስ ያለ ሙዚቃ እና ለሪላክስ የሚጠቅሙ ቻናሎች ነው ያለው። እንኳን ደስ አለን እንለዋለን። ሁለተኛ ለወጣው ማለቴ ነው። ይህም ኢትዮጵያ ነው። ይቅርታ፣ የመጀመሪያውም ኢትዮጵያ ውስጥ ነው ያለው። ሶ የላክነው ረሲት ይህን ይመስላል። እንደምታዩት ለማረጋገጫ ያክል ነው። በአንደኛ ደረጃ ደግሞ አንደኛ የወጣው ተወዳዳሪያችን ከኩዌት ነው የሚለው። አስሬ በተደጋጋሚ ብንደውልለት ስልክ ቁጥር ይመስላል መሀል ላይ ትንሽ እኛ ትተነዋል ሚስጥሩ ሲል ነው። በተደጋጋሚ ብንደውል አይጠራም። እንደገና ሲጠራ ደግሞ የሚያነሳው ሰው ተሳስተዋል ነው የሚለን። ይህ ብቻ አይደለም፣ ብዙ ሰዎች የተሳሳተ ቁጥር ይሰጣል። ይህን ይመስላል። አሸናፊዎች እንኳን ደስ አላችሁ። ደህና ሁኑ። ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። ላይክ፣ ኮሜንት፣ ሰብስክራይብ እንዲሁም የደውሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። ባባይ